የኢትዮጵያ ሰብአዊ መብቶች ኮሚሽን በ2013 ዓመተ ምህረት ማገባደጃ አካባቢ በኦሮሚያ ክልል ቦረና ዞን የተከሰተው ድርቅ ህብረተሰቡን ክፉኛ መጉዳቱን ገልጿል። በዞኑ ከ1983 ዓመተ ምህረት ጀምሮ ድርቅ በተከታታይ ይከሰታል። በ2013 የተከሰተው እስካሁን ያለውን ጨምሮ 12 ጊዜ የዞኑ ነዋሪዎች ለከፍተኛ ድርቅ ተዳርጓል ሲል ኮሚሽኑ ገልጿል። የድርቁ መንስኤ ተመሳሳይ መሆኑን የተናገሩት በኢትዮጵያ ሰብአዊ መብቶች ኮሚሽን የጅማ ቅርንጫፍ ጽፈት ቤት ኃላፊ አቶ በዳሳ ለሜሳ አስቀድሞ ድርቁን ለመከላከል የተሰራ ስራ እንብዛም ነው ሲሉ ተናግረዋል። ድርቅን ለመከላከል የተጀመሩ ፕሮጀክቶች ተግባራዊ አለመደረጋቸው፣ ለምሳሌ የቦረና ውሃ ፕሮጀክት በዲዛይን ችግር ምክንያት አገልግሎት መስጠት አልቻለን የሚል ምላሽ ነው ከተለያዩ አካላት ያገኘ ነው፣ መንግስታዊ ከሆኑት አካላት ያገኘ ነው። ስለዚህ ሌሎቹም ስራዎች አልተሰሩም ማለት ነው። የቦረና አካባቢ የሚከሰተውን ድርቅ በመከላከል ሰዎችና እንስሳቶች አካባቢ ላይ ጉዳት እንዳያደርስ ለማድረግ የተሰራ ስራ በጣም አናሳ መሆኑን የሚያሳይ ነው ማለት ነው። አንዱ በዞኑ ድርቅ ሲከሰት መንግስት ቶሎ ይፋ ባለማድረጉና ችግሩ መኖሩን አምኖ ተቀብሎ ወደ ምላሽ መስጠት አለመግባቱ ህዝቡን ከፍተኛ ዋጋ ማስከፈሉን ኮሚሽኑ አረጋግጧል ሲሉ አቶ በዳሳ ተናግረዋል። በዞን ደረጃ ድርቁን በተመለከተ አሳስመንቶችን እንዲሰሩ ሪኮመንድ እንዲያደርጉና እንዲከታተሉ የተቋቋመ ግብረ ኃይል አለ። ያ ግብረ ኃይል በወቅቱ ችግሩ ሰፍቶ ጉዳት ሳያደርስ በፊት ለኦሮሚያ ብሔራዊ ክልላዊ መንግስት ያንን አሳስመንት እንደላኩ፣ ያ ባለመሰጠቱ የኦሮሚያ ክልላዊ መንግስት ያንን ሪስፖንስ ቶሎ ስላልሰጠ ችግሮቹ እየሰፉ ጉዳት ማድረስ ሲጀምሩ በተለያዩ ሚዲያዎች፣ ማህበራዊ ሚዲያዎች ጩኸት ችግሮች መጋለጥ ሲጀምሩ ነው የኦሮሚያ ብሔራዊ ክልላዊ መንግስት ያንን በዞን እና በወረዳ ደረጃ የተሰጠውን አሳስመንት ትቶ ድጋሜ ሌላ አሳስመንት ሰርቶ ነው ወደ ሪስፖንስ የገባው ማለት ነው። በዚህ መካከል ጉዳቶች ደርሷል ማለት ነው። በቦረና ዞን በድርቅ ምክንያት መደበኛ የጤና አገልግሎት መቋረጡን፣ ትምህርት መቋረጡን፣ የመጠጥ ውሃ አቅርቦት አለመኖሩን ኮሚሽኑ በምርመራው ወቅት ያገኛቸው ግኝቶች ናቸው ያሉት አቶ በዳሳ አሁን ባለው ሁኔታ ለህብረተሰቡ ድጋፍ ሊደረግ ይገባል በማለትም ተናግረዋል። ችግሮቹ ከተፈጠሩ ኢንተርቬንሽን ከተጀመረ በኋላ ደግሞ አንዱ ማናጅመንቱ ጥሩ አልነበረም፣ ሁለተኛ የአቅርቦትም በቂ አልነበረም። ለምሳሌ 30 ሰው ድጋፍ የሚፈልግ ከሆነ እና 30 ሰው የሚመጣው ስለሌለ ከሰላሳ ለአንድ አምስቱ ብቻ ነው የሚቀርበው ማለት ሰላሳዎቹ የአምስቱን ድርሻ ነው በጋራ ሲጠቀሙ የነበረው። ስለዚህ እሱ ምላሽ በቂ አለመሆኑን የሚያሳይ ነው ማለት ነው። እንዲሁም ደግሞ ለከብቶች፣ ለተለያየ ለመድኃኒት፣ እንዲሁም በአንዳንድ በኩል የሚመጡ ጉዳዮች ደግሞ ምስመና ሲደረጉ እንደነበረ ለምሳሌ ለከብቶች ሲሰጥ የነበረው ሳር በሌላ እጅ ገብቶ በሽያጭ ሲያደርግ ሲገዙ እንደነበረ መግዛት ያልቻሉ ደግሞ ከብቶቻቸው ከእጃቸው እየሞቱ እንዳለቁ የሚያሳይ ሁኔታዎች ነበር ማለት ነው። ካለፈው መጋቢት አካባቢ ላይ ዝናብ ዘንቧል። ዝናብ ሲዘንብ በአንዴ ሪስቶር አያደርግ ይህን የጉዳት የደረሰባቸው ሰዎች ህይወት በአንድ የሚያስተካክል አይደለም ማለት ዝናብ መዝነቡ ብቻ ችግሩን አይፈታም ማለት ነው። ስለዚህ ናው ሰዎች ችግር ላይ መሆናቸውን ነው የሚያሳየን ማለት ነው። በተመሳሳይ በሶማሌ ክልል በተከሰተው ድርቅ 10 ዞኖች ላይ ጉዳት መድረሱን የገለጸው ኮሚሽኑ በክልሉ የተደረገው ቅድመ ዝግጅት አናሳ መሆኑን ገልጿል። አቶ አብዱልናስር በረከት በኢትዮጵያ ሰብአዊ መብቶች ኮሚሽን የጅጅጋ ቅርንጫፍ ጽህፈት ቤት ኃላፊ ናቸው። ድርቁ ከተከሰተ በኋላም የተሰጠው ምላሽ በቂ አልነበረም ሲሉ ገልጸዋል። ከተከሰተ በኋላ ድርቁ መንግስት የሰጠው ምላሽ ካለው አቅም አንጻር ሲታይ ጥሩ የሚባል ነው። በተለይ ምላሽ ሲሰጥ የነበረው በአጠቃላይ እኛ ባየነባቸው ቦታዎች እና ባለን መረጃ መሰረት ምላሽ በደንብ ሲሰጥ የነበረው በመንግስት በኩል ነው። የክልሉ መንግስት ያው ሪሶርሶችን በማስተባበር ምግቦችን በማቅረብ ውሃ በማቅረብ እና የተለያዩ አገልግሎቶችን በማቅረብ ምላሽ ሰጥቷል። ግን ያው ካለው ሪሶርስ አንጻር በቂ ነው የሚባል እና እንስሳቶችን ለመታደግም ሆነ ሰዎችም ጉዳት ላይ እንዳይደርሱ ለማድረግ ሙሉ በሙሉ የደረሰ አልነበረም። በክልሉ አንዳንድ ዞኖች ዝናብ ያገኙ መሆናቸውን የገለጹት አቶ አብዱልናስር ዝናቡ ተስፋ የምጣልበት አለመሆኑን ገልጸው መንግስት ትኩረት ሰጥቶ መከታተል አለበት ሲሉ ተናግረዋል። በሰበሰብነው መረጃ መሰረት በተለይ አሁን በሸበሌ ዞን በጣም ተጎድቶ እኛም ያየነው አካባቢ የዝናቡ መጠንም አሁንም ቢሆን አናሳ የሚባል የዝናብ መጠን ነው የዘነበው እና አሁንም ቢሆን ቅድመ ዝግጅት ያስፈልገዋል። የተወሰነ ጋብ ብሏል። ውሃ ትንሽ ተገኝቷል። አሁን እሱን የተጠቀሙ የሚሞቱ እንስሳትና ህዝቡም የመጠጥ ውሃ የተወሰነ የሚያገኝበት አጋጣሚ ነው አሁን ያለው። ግን አሁንም ቢሆን ከዚህ በኋላ የሚመጣው ረዘም ያለ ዝናብ የሌለበት ወቅት መንግስት ተዘጋጅቶ ሌሎች ድርጅቶችም ከመንግስት
ጎን ለጎን የሚሰሩ አካላት ካሁኑ ቅድመ ዝግጅት አድርገው ለሚመጣው የደረቅ ጊዜያቶች ዝግጅት እንደሚያስፈልግ ነው የገመገምነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ቦረና ዞንና በሶማሌ ክልል በተከሰተው ድርቅ ላይ ዛሬ ባወጣው መግለጫ ላይ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ከአሜሪካ ድምጽ ጋር በነበራቸው ቆይታ የክልሉ መንግስት በተቻለው መጠን ድጋፍ ለሚሹ ዜጎች እርዳታ ያቀርበ መሆኑን ተናግረዋል። በቀጣይም የኮሚሽኑ ሪፖርት ላይ ሰፋ ያለ ምላሽ እንደምሰጡም ተናግረዋል። የኦሮሚያ ቡሰ ጎኖፋ በኩሉ በድርቅ ለተጎዱ ዞኖች እርዳታ ያደረሰ መሆኑን መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ላይ ከፌደራል መንግስት ከኢትዮጵያ መንግስት ኮሙኒኬሽን አገልግሎት መልስ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።